ሰላም ውድ ዩቲዩብ ቻናላችን ተከታታዮች እንዴት ናችሁልን? ዛሬም እንደተለመደው አንድ ምርጥ ሙቪ በአጭሩ እናሳያችሁ መጥተናል። ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም ይህ ቪዲዮ ላይክ ያድርጉ። ሀሳብ አስተያየታችሁንም ኮሜንት ሴክሽን ላይ አስቀምጡልን። ፊልሙ ሲጀምር የሃይስኩል ተማሪዎችን ለጉብኝት ወደ ኮሎምቢያ ዩኒቨርሲቲ የሚወስድ አውቶቡስ በማሳየት ነው። ከተማሪዎቹ አንዱ የሆነው ፒተር አውቶቡሱ እንዲቆምለት መሮጥ ጀመረ። ሹፌሩም አይቶ እንዳላየ ሆኖ መኪናውን ማሽከርከር ቀጠለ። የክፍሉ ተማሪዎችም ከሹፌሩ ማሳረግ ጀመሩ። ወዲያውም ሜሪ ወደሱ በመሄድ አውቶቡሱን እንዲያቆም ታደርጓለች። ፒተር ስሜቱን ባይገልጽላትም ሜሪን ግን ይወዳታል። ነገር ግን የትምህርት ቤቱ ጉልበተኛ ተማሪ ፍቅረኛ በመሆኑ የፍቅር ጥያቄውን ማቅረብ አልቻለም። ተማሪዎች ኮሎምቢያ ዩኒቨርሲቲ ሲደርሱ ፒተር ሜሪን በርቀት መመልከት ጀመረ። ወዲያው ሜሪ ወደሱ አቅጣጫ ሰላም ስትጠይቀው መስሎት ተደሰተ። ነገር ግን ወዲያው ከጀርባ ለነበሩ ጓደኞቿ መሆኑን አወቀ። ከተወሰነ ደቂቃ በኋላ የፒተር ጓደኛ የሆነው ሄሪ ከአባቱ ጋር በዘመናዊ መኪና ትምህርት ቤቱ ይደርሳሉ። ሄሪ ከመኪና ወርዶ ፒተር ጋር ወደ ዩኒቨርሲቲው ላብራቶሪ በመግባት እያለ የሄሪ አባት መኪና ውስጥ የረሳውን ቦርሳ ይሰጠዋል። ሄሪ አባቱም ከፒተር ጋር አስተዋወቀው። ኖርማል ይባላል፣ ታዋቂ ሳይንቲስት ነው። ፒተር የሳይንስ ምርምሩን እንደሚያደንቅ ለጓደኛው አባት ነገረው። ከዛም ተማሪዎች የዩኒቨርሲቲው ላብራቶሪ መጎብኘት ጀመሩ። ፒተር በጉብኝቱ ፎቶ ማንሳት ይጀምራል። ነገር ግን የሜሪ ፍቅረኛ እየተተናወተ ያነሳ ያደርገዋል። በመቀጠልም ላብራቶሪ ውስጥ ሊጣሉ ሲሉ መምህሩ ደርሶ ያስቆማቸዋል። ከዚያም ፒተር በጉብኝቱ መሀል ሜሪን ፎቶ ማንሳት ይጀመረ። ወዲያው በምርምር የተፈጠረ አዲስ ሸረሪት ዝርያ እጁን ነደፈው። በተመሳሳይ ሰዓት የሜሪ አባት ለውትድርና ሳይንስ ያግዛል የተባለውን ምርምር ለጦር አዛዦች ማስጎብኘት ጀመረ። ነገር ግን በምርምር የተገኘው ነገር ከቁጥጥር ውጭ በመሆን የሰዎችን ሕይወት የሚቀጥፍ በመሆኑ ጀነራሉ በሁለት ሳምንት ውስጥ ብዙ ገንዘብ የወጣበትን ምርምር አስተካክሎ እንዲያቀርቡ አስጠንቅቋቸው ይወጣል። ከመሸም በኋላ ፒተር ወደ ቤት ሲመለስ በሸረሪት የተነደፈውን አዙሮት ይወርቃል። በቀጣይ ቀን ከእንቅልፉ ሲነቃ የሰውነት ቅርጹ ላይ የተወሰነ ለውጥ ተመለከተ። በተጨማሪም አይኑ ያለ መነጽር ጥርት አድርጎ ማሳየት ይጀምራል። በመቀጠልም አክስቱና አጎቱን ተሰናብቶ ወደ ትምህርት ቤት ሄደ። ፒተር ትምህርት ቤት ውስጥ እየተመገበ እያለ ሜሪ አንሸራቷት ትወርቃለች። ወዲያው ፒተር በፍጥነት ወርደው ይደርስላታል። ሜሪ በፒተር ፍጥነት ተገረመች። ከዛም የፒተር እጅ ለሹካ ተለጥፎ ፒተር ሪድር ከእጁ ላይ ተመዝዞ የምሳ እቃውን ጎትቶ ወደ ሜሪ ፍቅረኛ ላይ ይወረውሯል። ፒተር በሁኔታው ደንግጦ ከመመገቢያ ክፍል እየወጣ ወደ ሎከሩ ሄደ። የሜሪ ፍቅረኛ በመናደድ ሊያጠቃው ይሄዳል። ነገር ግን ፒተር ከወትሮ የተለየ ጠንካራና ፈጣን በመሆኑ ፍልሚያውን ያሸንፋል። ፒተር ላይ ባዩት ለውጥ ሜሪና ሄሪ ተገረሙ። ከዚያም ፒተር ከትምህርት ቤቱ በመውጣት ሰውነቱን ወደ ሸረሪት ድር እየተቀየረ መሆኑን አረጋገጠ። ከዚያ ፊት ለፊቱም ያለማንም እርዳታ እንደ ሸረሪት መንጠልጠል ጀመረ። በተጨማሪም ከአንድ ህንጻ ወደ ሌላ ህንጻ በቀላሉ መዝለል ቻለ። ከዚያም የሸረሪት ሰውነቱ በምን አይነት ቅርጽ እንዲወጣ ማሰል ይጀምራል። ዶክተር ኖርማል ምርምሩን ለማጠናቀቅ የሰጠው ጊዜ አጭር በመሆኑ የምርምሩ ውጤት በራሱ መሞከር ወሰነ። በረዳት ዶክተሩ ባልተረጋገጠ ምርምር ራሱ ላይ መሞከር እንደሌለበት ሲመክረው ምክሩ ሳይቀበለው ይጠጣዋል። ዶክተር ኖርማል ራሱ ላይ ምርምሩ ሲመረምር የልብ ምቱ ይቆማል። ረዳት የዶክተሩ ልብ ለመመለስ ዶክተር ኖርማል ከህመሙ ወዲያው ይነቃል። ረዳቱንም ማንቆት ወደዚያው ይገፈትሯል። አመሻሽ ላይ ፒተር በመስኮት ሜሪ በአባቷ ጋር ስትጨቃጨቅ ተመለከተ። ከዛም ሽጦ ቆሻሻ ልጥል ስትወጣ ሜሪን አገኘ። ሜሪ የአባቷ ጭቅጭቅ እንዳስጠላት ነገረችው። ተጨማሪም በቅርቡ ተመርቆ የመድረክ ተዋናይ መሆን እንደምትፈልግ ነገረችው። ፒተር ትምህርት ቤት የነበራቸውን ቲያትሮችን ያወጣላት ተዋናይና ተማሪዎችም እንደሚመለከቱ ነግሯት አዝናናት። ወዲያውም ፍቅረኛዋ ደርሶ ይዟት ይሄዳል። በቀጣይ ቀን ፒተር ክፍል ውስጥ የሸረሪት ድሩን አጠቃቀም ተለማመደ። ከዚያም ካለው ካወር ጋር ምን አይነት ልብስ እንደሚያዘጋጅ እያሰበ እናም የሚያስማማውን እቅድ በማውጣት ጀመረ። የመረጠውን ልብስ ለማዘጋጀት ስለሚያስፈልገው
ላጎቱ ላይብረሪ እንደሚሄድ በማስመሰል ወደ ሪስሊንግ ይሄዳል። የሪስሊንግ ቦታ ሲደርስ የኦክቶ አሸናፊ የሆነው ክሰኛ ላሸነፈ $3000 እንደሚሸለሙ ካስተዋወቀው ተናገረ። ፒተር ለመፋለም ወደ ሪንጉ ይገባል። ፊልሙ ሲጀመር ተፋላሚው በ3 ደቂቃ እንደሚዘርረው አስፈራርቶ ተጠቀመው። ፒተር የሸረሪት ድሮን ተጠቅሞ አመለጠ። ተፋላሚው ወደው የብረት ወንበር ተጠቅሞ ፒተርን አጠቃው። ወደው ፒተር ሪንጉን ተፋላሚውን ከሪንጉ ጋር በማጋጨት አሸነፈ። ፒተር ውድድሩ ሲጨርስ ያሸናፊ ቃል የተጋባለት የ3000 ብር ቃል ለመቀበል የውድድሩ አዘጋጅ $100 ብቻ ይሰጠዋል። ፒተር ባዘጋጆቹ ተናዶ ክፍሉ ሲወጣ ወዲያውኑ ሌባ ደርሶ አወዳዳሪውን የሽልማቱን ብር ዘርፎ ይሮጣል። ፒተር ባዘጋጆቹ በመናደዱ ሌባው ሲዘርፋቸው ሲያይ ሳይዛቸው ቀረ። ፒተር ከውድድሩ ሲወጣ አጎቱ ተገድሎ ወዲያው ገዳዩን ተከታትሎ ሲይዘው ከሪንጉ አወዳዳሪዎቹ የዘረፈው ወጣት መሆኑን አወቀ። ከዛም ከፎቅ ወርውሮት ተበቀለው። በቀጣይ ቀን ፒተር ጓደኞቹ ተመረቁ። በምርቃት ዝግጅቱ ላይ የሄሪ አባት ለፒተር አጎቱ በመውቱ ሀዘኑን ገልጾለት ማንኛውም ሰዓት እርዳታ ካስፈለገው እንዲደውልለት ነገረው። ከዛም ፒተር ወደ ቤት ሲመለስ ያጎቱ ምርቃቱ ላይ ስላልተነበረ አዘነ። ከዛም ያለውን ኃይል ተጠቅሞ ወንጀለኞችን ለመፋለም ወሰነ። የተለያዩ ወንጀሎችን በቁጥጥር ስር ያዋላቸው ከተማ ውስጥ ተወዳጅ ሆነ። ነገር ግን ከተማ ውስጥ ቁጥር አንድ ተወዳጅ የሆነው የጋዜጣ አሳታሚው ድርጅት ስፓይደር ደግና ሳይሆን ወንጀለኛ ነው እንዲዘግቡ ለሰራተኞቹ አዘዘ። ሰራተኞቹ ስፓይደርማን ወንጀለኛ አለመሆኑን መልስ፣ አለቃው ግን ወንጀለኛ ባይሆን ፊቱን በማስክ መሸፈኑን አይጠበቅበትም ነበር በማለት መለሰለት። በተጨማሪ የስፓይደርማንን ፊት ላቀረበ የገንዘብ ሽልማት አዘጋጀ። ፒተር ወንጀለኞችን በቁጥጥር ስር ሲያውል የራሱን ፎቶ በማንሳት በቀጣይ ቀን ወደ ጋዜጣ ቤት ሄደ። አለቃውን ፎቶውን ከተመለከተ በኋላ $100 እንደሚከፍለው ነገረው። ፒተር በገንዘቡ መጠን ባለመስማማቱ $300 ተደረገለት። በተጨማሪም ለጋዜጣው ፎቶግራፈር በመሆኑ ተቀጠረ። ፒተር ከደስታ ከቢሮ ሲወጣ ሜሪ መንገድ ላይ አገኛት። ፒተር ስራ መጀመሯን ሲጠይቃት ትወና መጀመሯን ነገረችው። ነገር ግን ወዲያው የካፕል አዘጋጅ ወደ ስራ እንድትመለስ ሲጨቀጭቃት አርቲስት ሳይሆን አስተናጋጅ እንደሆነች መሆኗን ነገረችው። በተጨማሪም አስተናጋጅ መሆኗን ለሄሪ እንዳይነግርባት ነገረችው። ፒተር ጓደኛው ከሚወድባት ሴት ጋር በድብቅ ግንኙነት በመጀመሩ አዘነ። የሄሪ አባት ድርጅታቸውን ለአሜሪካ ወታደሮች ቁሳቁስ ምርት ቅርቡ ስኬታማ እንደሆነ ለቦርድ አባላት ሪፖርት አቀረበ። የቦርዱ አባላት ግን በቅርቡ ከስራ እንደሚያሰናብቱት ድርጅቱን ሙያ ማቅረቡን አረዱ። ኖርማል በውሳኔያቸው ተበሳጨ። በቀጣይ ቀን ድርጅቱን የተዘጋጀ ፌስቲቫል ላይ የቦርድ አመራሮችና ብዛት ያላቸው ሰዎች ሄሪ ከፍቅረኛው ሜሪ ጋር ዝግጅቱ ላይ ታደመ። ለጋዜጣው ፎቶ ለማንሳት ሲዘጋጅ ጓደኛው ከሚወዳት ሴት ጋር ዝግጅቱ ላይ መታደም አረጋገጠ። ወዲያውኑ የሄሪ አባት በምርምር የሰራውን ማሽን የቦርድ አባላቱን የሚገኙበት አካባቢ ቦምብ ወረወረ። በፍንዳታው ህንጻው በመጎዳቱ የመሬት ፍርስፋሪ ላይ ሜሪም እዛው ላይ ሆነች። ወደ ፒቱን ልብሱን በመቀየር ጥቃት ያደረሰው አካል ጋር መጋጠም ጀመረ። በፊልሚያቸው መሀል ሜሪ ከቆመችበት ግንብ መናት ጀመረ። ፒተር የኖርማልን ማሽን አበላሽቶ ከአካባቢ እንዲሰወር አደረገ። ወዲያው ሜሪ ከህንጻው ወደ ታች ልትወርድ ስትል ፒተር ደርሶ አዳናት። አመሻሽ ላይ ፒተር ወደ ቤት ሲመለስ በድብቅ ከሜሪ ጋር ግንኙነት በመጀመሩ ይቅርታ ይጠይቋል። ቀን ፒተር ለከተማው ስፓይደርማን አረንጓዴ መላባሹ በመሆኑ ሪፖርት አጻጻፍ አጠቃሎ ለአለቃው ሀሳብ አቀረበ። አለቃው ግን ሀሳቡ ሳይቀበለው ቀረ። ወዲያውኑ ግሪን ጎብሊን መስኮቱ ሰብሮ በአለቃውን አንገቱን ይዞ አንጠልጥሎ ከዚያንም የስፓይደርማንን ፎቶ ያነሳው ሰው ማንነቱ እንዲነግረው ቢጠይቀውም አለቃም እንደማያውቀው መለሰለት። ወዲያው ስፓይደርማን ከጀርባው ይመጣል። ግሪን ጎብሊን ማደንዘጃ በመርጨት ስፓይደርማንን ከህንጻው ጫፍ ይዞት ይወጣል። ከዛም ሁለቱም የራሳቸውን መንገድ እንዲከተሉ አንደኛቸው በሌላኛው ስራ እንዲያጠልቁ ለመነው። በተጨማሪም አብረው እንዲሰሩ ሀሳብ አቀረበለት። ስፓይደርማን ነፍሰ ገዳይ መሆኑን አብረው መስራት እንደማይፈልግ መለሰለት። ግሪን ጎብሊን እንዲያስብ አስጠንቅቆት ይሄዳል። አመሻሽ ላይ ፒተር ሜሪ ከስራ ስትወጣ
ጠብቆ እራት እንዲጋብዛት ይጠይቃታል። ነገር ግን ሜሪ ከጓደኛው ጋር ከሄሪ ጋር ቀጠሮ እንዳለባት ነግራው ትሄዳለች። ወዲያው በምትሄድበት አቅጣጫ ዘራፊዎች ተከተሏት። ከዛም ፒተር መጥቶ አተረፋት። በተደጋጋሚ ከሞት ስላተረፋት ጭንብሉን በከፊል ከፍታ ከንፈሩን ሳመችው። በቀጣይ ቀን ከተማ ውስጥ ከፊል ውስጥ አንድ አፓርታማ አደጋ ተከሰተ። አደጋው ከደረሰባቸው ሰዎች ውስጥ አንዷ አራስ ልጇን እንዲያተርፉላት የእሳት አደጋ ሰራተኞችን በመለመን ላይ ስፓይደርማን ዘለው በመግባት ልጇን አተረፈላት። ከዛም ስፓይደርማን ፖሊሶች በወንጀል እንደሚፈለግ በቁጥጥር ስር ሊያውሉት ሞከሩ። ነገር ግን ወዲያው የሚነደው ክፍል ውስጥ የእርዳታ ድምፅ በመስማታቸው እርዳታ እንዲያደርግ ፈቀዱለት። ስፓይደርማን ወደሚነደው ክፍል ሲገባ ግሪን ጎብሊን ነበር። ግሪን ጎብሊን አብሮት እንዲሰራ እየለመነው ሀሳቡን ባለመቀበሉ ተበሳጭቶ ስለት ተወረወረበት። ከተወረወሩ ስለቶች ውስጥ እጁን ቆረጠው። ወደ ስፓይደርማን ክፍሉን ለቆ አመለጠ። አመሻሽ ላይ ሄሊ አባቱ ጋር ለማስተዋወቅ የእራት ወራ ፕሮግራም አዘጋጀ። ዝግጅቱ ላይ የሄሪ አባት ወዲያውም ደርሶ ሜሪን ተዋወቃት። ፒተር ዝግጅቱ ላይ አርፍዶ በመድረሱ በመስኮት ገባ። አክስቱና የሄሪ አባት ድምፅ ሰምቶ ወደ ፒተር ክፍል ሲገቡ ፒተር ተለጥፎ ተደበቀ። ነገር ግን ክፍሉን ለቆ ሊወጡ ሲል ቅድም በእጁ ላይ የተቆረጠው ደም ተንጠባጠበ። ዶክተር ኖርማል ጥርጣሬ ተሰምቶት ወደ በረንዳው ይሄዳል። ፒተር የበረንዳውን ስር በመጠበቅ አመለጠ። ከደቂቃዎች በኋላ ፒተር ለዝግጅቱ ይቅርታ ጠይቀው በዋናው በር ይገባል። ከዛ ምግብ ሊመገቡ ሲል ዶክተር ኖርማል የፒተር እጅ በስለት እንደተወረቆረጠ ተመለከተ። ከዛም ምግቡን በመቋረጥ አስቸኳይ ነገር እንደገጠመው ተናግሮ ከቤቱ ወጣ። ወዲያው ሄሪ ተከትሎት የልቡ ሴል ሊያስተዋውቀው እንደተዘጋጀ ፕሮግራም ላይ አቋርጦ መሄድ እንደሌለበት ለመነው። ዶክተር ኖርማል ግን መሄድ እንዳለበት ክንፍ ላቀረበች መሆኗን ነግሯት ከቤቱ ወጣ። የአባትና የልጁ ምልልስ የሰማችው ሜሪ ዝግጅቱን አቋርጣ ወጣች። በቀጣይ ቀን የፒተር አክስት በጸሎት ላይ እያለች ዶክተር ኖርማል በር መስኮቱን ሰብሮ ገባ። አክስቱ በድንጋጤ ራሷን ስታ ወደ ሆስፒታል ገባች። ጎብሊን በማወቁ ተገርሞ ሜሪ የፒተርን አክስት ለመጠየቅ ወደ ሆስፒታል መጣች። ከዚያም ማንነቱን ባታውቀውም ከስፓይደርማን ጋር ፍቅር እንደያዛት ነገረችው። አመሻሽ ላይ የፒተር አክስት ከነቃች በኋላ ፍቅሩን በግልጽ እንዲነግራት ነገረችው። ፒተር የፍቅሩን ስሜቱ ሊነግራት ሲደውል ግሪን ጎብሊን አነሳው። ከዛም ከልቡ የሚወዳትን ከሆነ እዛው ወዲያው እንድትደርስ ይጠይቋል። ፒተር የተባለበት ቦታ ሲደርስ ግሪን ጎብሊን ብዛት ያለባቸው ህዝብ ህጻናት በአንድ እጁ ሜሪን በሌላኛው እጁ አንጠልጥሎ ከሁለቱ አንዱን ለመምረጥ ይጠይቋል። እኩል ለቀቃቸው። ከሁለቱ እንዲመርጥ ሁለቱንም ለቀቃቸው። ስፓይደርማን መጀመሪያ ሜሪን ከዛም ልጆቹን ከአደጋ አተረፋቸው። ግሪን ጎብሊን ሁለቱንም በማትረፉ ተበሳጭቶ መፋለም ጀመረ። በመጨረሻም ግሪን ጎብሊን ድብደባው ሲበረታበት ማንነቱን ነገረው። ከዛም በድብቅ መሳሪያውን በማንሳት ፒተርን ከጀርባው ሊያጠቃው ሲሞክር ዘሎ በማምለጡ ሰራው የራሱን ህይወት አሳጣው። ከዛም ስፓይደርማን አስክሬኑን ወደ ቤት ሲመልስ ተመለከተው። ሄሪ የአባቱ ገዳይ ስፓይደርማን መሆኑን አመነ። በቀጣይ ቀን የዶክተር ኖርማል ቀብር ስነ ስርዓት ላይ ሄሪ የአባቱን ገዳይ የሆነውን ስፓይደርማን ለመበቀል ያለውን ኃይል ሁሉ እንደሚጠቀም ለፒተር ቃል ገባለት። ፒተር በጓደኛው ሀዘን በማዘን ላይ ሜሪ ፊትለፊቱ በመምጣት እንደምታፈቅረው ነገረችው። ፒተር ግን ከእሷ ጋር ከሆነች በጥቃት ይደርስባታል ብሎ በማሰብ ግንኙነታቸው በጓደኝነት ብቻ እንዲወሰን ነገራት። ከዛውን ከተማውን ከወንጀለኞች ለመታደግ ሲሄድ ፊልሙ ያበቃል። ፊልሙን ከወደዳችሁት ሰብስክራይብ እና ላይክ በማድረግ ቤተሰብ ይሁኑ። እንዲሁም ሀሳብ እና አስተያየታችሁን ኮመንት ሴክሽን ላይ አስቀምጡልን።